soda radio. አሁን ደግሞ በቀጥታ የምናመራው በባልቀን ዚው በፋሲካ ባልቀን በጻም ምክንያት ህይወቱ ያለፈው የአዲስ አበባ ወጣት በዙሪያው ቤተሰቦቹና ጓደኞቹ ምን አሉ ብለን አጠናቅረን ድምጾቻቸውን ለግንዛቤ ቢሆን እቺ ቀን ከኛ ብታልፍ ብንማርበት ብንማማርበት ብለን ወደ እናንተ እናደርሳለን። በቀጥታ ይህን ፕሮግራም ያዘጋጀላችሁ ስሞን ደረጀ ነው። ወጥቶ ወርዶ ስሞን ደረጀ አውርዶ ይህን ፕሮግራም ወደ እናንተ ያደርሳል። መስመሩን ለሲማለቃለ አመሰግናለሁ። መሲ በከተማችን አዲስ አበባ ከቅርብ ጊዜ አቶ ዲ የተበራከቱ የመጡትን የወንጀል ጉዳዮች በተመለከተ ባሳለፍነው ሰኞ መረጃ ማቅረባችን ይታወሳል። በዚህ ዙሪያ ሰዎች ቢማሩበት ቢጠነቀቁበት መልኩን እየቀያየረ የመጣውን የወንጀል ድርጊት ደግሞ ከአድማጮች ዘንድ ብዙ አስተያየት እየመጣበት ይገኛል። ፖሊስም ተግባሩን አላቆመም። የተለያዩ ስራዎች እየተሰሩ እንዳለ ከዚህ ቀደም እንግዲህ የሚመጡልን ሪፖርቶች ያሳያሉ። ከዚህ ባለፈ ደግሞ በክልል የሚገኙ የኮሙኒኬሽን ባለሙያዎችም ከኛ ጋር ባላቸው ጥሩ ግንኙነት የተለያዩ መረጃዎችን እየሰጡን አስተማሪ ሆኑ ድርምጃዎችም እየተወሰዱ እንዳለ ተመልክተናል። አሁን ደግሞ ምን ያህል እንግዲህ የምንሰራው ስህተት የሰዎችን ልብ ሊሰብር እንደሚችል በዙሪያቸው ያለውን ቤተሰብ ያለ ጧሪ ቀባሪ ሊያስቀር እንደሚችል አንዳንዴ ወጣትነት ለመልካም ነገር ካልተቀየረ ያ ሁሉ ኃይል ሊያመጣ የሚችለው ጥፋት ደግሞ ከባድ እንደሆነ መማሪያ ቢሆን ብለን ወደ ዝርዝር ጉዳዩን ባንገባ ነገር ግን ከተጎጂዎች በኩል ወይም ከተጎጂዎች ሳይድ ምን ተሰማ የሚለውን እናቀርባለን። መሴ በሰለጠነው ዓለምና በሰለጠነው የሚዲያ ኢንዱስትሪ ውስጥ ይሄ በጣም ተፈላጊው ጉዳይ ነው። እንዲያውም አንድ የሽብር ጥቃት ሲደርስ ቦታው ላይ ምን ተፈጠረ የሚለውን ነገር ሄዶ በስፍራው ተገኝቶም በጦርነትም በምንም የተጎጂዎቹን ትክክለኛ ስሜትና በዚህ ወቅትስ እንዴት ነበር የሚለውን ማግኘት በጣም ትልቅ ዋጋ የሚያስከፍል ግን በዛው ልክ ደግሞ ትክክለኛውን ህመም ደግሞ ከሪፖርቱ ይልቅ በኋላ ላይ ከፍርድ ቤት ከምን በኋላ ከሚመጣው ሪፖርት ይልቅ ትክክለኛውን የህመም ስሜት እናገኛለን። በቀጥታ እንግዲህ ወደ ጉዳያችን እንግባና ዘካሪያ ጽጋበ በተወልዶ ያደገው በአዲስ አበባ ከተማ ነው። በተለይም በአዲስ አበባ ከተማ እዚ አፍሪካ ህብረት አካባቢ በሚገኘው ጣማማ ፎቅ አካባቢ ተወልዶ አድጓል። በአካባቢው ባሉት ጓደኞቹ ዘንድ ስለ ዘካሪያ ሲናገሩ ምን ይላሉ? ከሁሉም ጋር የሚግባባ ተወዳጅና ተግባቢ ሰው ነው። ከዚህም ባለፈ ደግሞ ለቤተሰቡ ሶስተኛ ልጅ ሲሆን ሌሎች የቤተሰቡ አባላት አግብተው የራሳቸውን ኑሮ ይዘው ሲወጡ በቅርበት ሆኖ እናቱን የሚረዳና የሚያግዝ ወጣት እንደሆነ ስለ ዘካሪያስ የሚያቁ በሙሉ ይናገራሉ። ዘካሪያ ጽጋበ በሙያው በተለይም ነርሲንግን ያጠና መሆኑ እናቱ ታማሚ መሆናቸውን ተከትሎ በጣም የሚያግዛቸውና የሚደግፋቸው በአንድ ቤት ውስጥ መስም የዶክተር ልጅ መሆን ወይም የጤና ባለሙያ ልጅ መሆን በሁለት ነገር ይጠቅማል ይባላል። አንድም በሽታ ሊመጣ ሲል ገና ከሩቁ እንዲ ያደርጋል የሚለውን ነገር አስቀድሞ ይናገራል። ሁለትም ደግሞ በሽታው ከመጣም ትሪት የማድረጉን አቅም ባለሙያ ቤት ውስጥ ካለ ብዙ ያግዛልና ይሄ ነገር እንግዲህ ለወላጆቹ በዙሪያው ላሉ ሰዎች ብዙ ማብራራት አይጠይቅም። ምክንያቱም ወይ ነርስ ወይም የጤና ባለሙያ ወይ የጤና መኮንን በቅርባችን እናቃለንና ምን ያህል እንግዲህ ከነ ባለሙያዎችን ምክርና ድጋፍ ማግኘት አንድ ዶክተር ለሚሊዮኖች ወይ ለመቶ ሺዎች በሚዳረስበት ሀገር ላይ በቤተሰብ ውስጥ የጤና ባለሙያን ማግኘት ቀላል ነገር አይደለም። ከዚህ ጋር በተያያዘ እንግዲህ ዘካሪያ ጽጋበ የከነርስነት ሙያው ውጪ ግን በሌሎች የሙያ ስራዎች ላይ ተሰማርቶ የሚሰራም ነው። ያገኘውን ስራ በሙሉ ሰርቶ ገንዘብ አግኝቶ አካባቢውን እንደዚሁም ራሱን ለመለወጥ የሚጥር ሰው መሆኑም ይነገራል። ታዲያ ዘካሪያ ጽጋበ ግን ባሳለፍነው 2012 የትንሳኤ በዓል የሱ የመጨረሻው የትንሳኤ በዓል ሆናለች። በአካባቢው ላይ በተፈጠረ እንግዲህ የጓደኛ ማቾችና እንደዚሁም ሌላ ጸብ ምክንያት ህይወቱን ተነጥቋል። እኛ ዝርዝር ጉዳዩን ፖሊስ ወደፊት እንግዲህ የሚገልጽ ይሆናል። የአደባባዩ እየተሰራ ነው። እዚ አፍሪካ ህብረት አደባባዩ ትራፊክ መብራትነት እየተቀየረ ነውና ምናልባት አርማጮቻችን ሲማይ ያወራ ባለበት ሰዓት ላይ ረሚል እኛ መቆም አልቻለም። ፎቁን እየተከተከተ ነውና ምናልባት ግሬደሩ ይመስለኛል ኤክስካቬተሩ አውሱ ነው መስይ ነገሩን እንጂ እኛን ካውንካው ልስበረው ይያልኩ ነው። አስተኞች እንደ ነገር ሲሆን አይታል። አሁን ይቀለዳል እኮ መስይ ሰዎች ጉዳት እንኳን ደርሶባቸው ቆይ ልቅረጸው ደሙን አትጥረገው ይላሉ ጋዜጠኞች ይላሉ። እንግዲህ ምን ያለው ነት ነው እንጃና አሁን ሲንቀረቀጥ ያኛውም አልመሰለኝም እና እኔ ኤክስካቬተሩ እና ለምን ግሬደሩ ነው ቢሮ ፊት ለፊት ያያዩት ነው ሲሰራና ቀጥታ አሁንም ግን ያሁኑ ንቅናቄ አይ ቲንክ ትንሽ ጨመር ያለ ይመስላል። ጠረጴዛው ሼክ ሲያደርግ ምናልባት ሲማን እየሰሙ እንደ ማጀቢያ እንዳይመስላቸው የውጪው የግሬደር አፈር ቆፋሪዎቹ ማሽነሪዎች መሆናቸው ታሳቢ ሆኖ የዘካ
ከሐዋርያት ጋር ሲማይ ያቆምከው እቺ ፋሲካ ለት ግን ለዘካርያስ የመጨረሻዋ ፋሲካ የመጨረሻዋ ራት ሆናለች በሚል ነው። አዎ የመጨረሻዋ ፋሲካ ሆናለች። በተለይም ደግሞ የሚያዝያ 11 ቀን 2012 ዓ.ም ተምረት የፋሲካ በዓል ከመምጣቷ በፊት በነበሩት ያለፉት 28 ዓመታት ፋሲካን ደግሞ ከቅርብና አብሮ አደጉ ጓደኛ ጋር ደስ የሚል ጊዜን እንዳሳለፈ በጓደኛው አንደበት ይገለጻል። ታዲያ የዘካርያስ ህይወት ማለፍ ብቻውን አይደለም የሚያልፈው፣ ነገር ግን በዙሪያው ያሉትንም ሰዎች ቤት ኑሮ የሚያጨልምም ሆኖ ያልፋል። ብዙ ጊዜ የወንጀል ታሪኮች እንደ ወንጀልነታቸው ብቻ ሲቀርቡ የሚያመጡት ማህበራዊ ኢኮኖሚያዊ ችግሮች ላይታሰቡ ይችላሉ። በአንድ ሰው ህይወት ላይ የምናመጣው በግልፍተኝነት የአንድ ሰው ህይወት አለፈ ሲባል ያ ሰው ራሱን የቻለ ታሪክ ነው። ከጀርባው ብዙ ሰዎች አሉ፣ ብዙ ነገሮች አሉና የአካባቢው ሰዎች ከባድ አዘን ነበርም ሁለት የነበረው። ሰኞ ደግሞ በማግስቱ የቀብር ስነ ስርዓቱ ተፈጽሟል። ታዲያ ከዚህ ከቀብር ስነ ስርዓቱ ውጪ ዘካርያስ ጽጋበ ግን ምን አይነት ሰው ነበር? ምን አይነት ወጣት ነበር? በአካባቢው ሰዎች እንዴት ይገለጻል? ምክንያቱም አካባቢው ልክ እንደ ሌላውም የአዲስ አበባ ማህበረሰብ ሁሉም ተረዳርቶ የሚኖርበት እንደዚሁም ደግሞ ሁሉም የሚተዋወቅበት ጥሩ የሚባል ሰፈርም ነውና ከዚህ ጋር በተያያዘ የሰፈሩን ህዝብ በሙሉ ያሳዘነ ጉዳይ ሆኖ አልፏል። የነበረውን ጉዳይ ግን ከሁለት አብሮ አደጉና ከታላቁ ወንድሙ እንደዚሁም ቆይታ አድርገናል። ታላቅ ወንድሙ ተስፋለም ጽጋቡና ሌሎችን ጓደኞቹን ነቢያም ይህንን ነገር ያስረዳሉ። በነገራችን ላይ ዘካርያስ ጽጋበም በታላቁ ወንድሙ ተስፋለም ጽጋበም እጁን ይዤ ወደ አዲስ አበባ ስታዲየም ይዤ ሄድ ነበርአለና ሲሄድ የኢትዮጵያ ቡና ደጋፊ ሆኖ ቀረም። በኢትዮጵያ ቡና ደጋፊነቱ መላው የኢትዮጵያ ቡና ደጋፊዎች የሚያውቁትም ወጣት ነበር ብሏል። ሙሉ መረጃውን እስቲ ከነሱ አንደበት እንስማውና እንመለስ። ማሽ ቢኒያም አብሮ አደግና አንድ ሰፈርና አብሮ አደግና ወደኛታችን በጣም የተጠበቀ ነው። በክፉም በደግም በምንም አብራና አንደ ወንድም በል አንዶም ብዙ ጊዜ ካኒጋ ነበር። በረጅም ሰዓቱን ካኒጋ ነበር ያሳለፈው። እነሱ ሌሎች ሶስት ጓደኞቻችን መጡና ተቀላቀሉን። ከዛ አብረን እየተጫወተን ነበር። በአጋጣሚ ሱሉ ስልክ ተደውሎለት ስልክ ሊያወራ ወጣ። ከኛ ፈንጠር ብሎ ነበር ሄዶ እና ከዛ ትንሽ ቀጥሎ ደግሞ አንድ ጓደኛችን ድጋሚ ስልክ ወንድሙ ደወለለትና እሱ ያን ስልክ ሊያወራ ሲመልስ እሱን ከበው ይዘውታል። እና ከአንተ ስለነበር ያኛው ሊያገላግል ነው መሀል የገባው እንጂ ያኛው የዚህን ያህል ድረስ መጎዳቱን አላወቅም። ሊያገላግል እንትን ሲል እሱንም እዚህ አናቱ ላይ በስለት እንትን አሉት። ከዛ የድንጋይ ወርወራ ሲያይ ሌላው ሶስተኛው ጓደኛችን እዛ የነበረው ሮጦ ወጣ። ሲወጣ እነዛም ቁጥራቸው ጨምሮ በጣም ብዙ ድንጋይ እየወረወሩ ስለነበር ተያይዘው እነሱ ሸሽተው ወደ ውስጥ ቀም። እዛን ጊዜ እኛ እዛ ቁጭ ብለን እነሱንም ሲያልፉ ምናምን አላየናቸው። እዛ ምንድን ነው ምናምን ብዬ ስወጣ እኔ እንደዚህ ተፈጥሯል እና የታሉ ስላቸው እስኪ ደውልላቸው ምናምን አሉኝ። ስደውልላቸው እዚህ ያዘ ቦታ ነ እና በጣም ተጎርተዋል ምናምን አሉኝ። አሮጬ እዛ ሲሄድ እሱን ወድቋል እነሱ ከበውታል። በወቅቱ መኪና ምናምን እያሉ ነበር። ማንም ሊረዳቸው ፍቃደኛ የሆነ ሰው አልነበር። ስለዚህ እኔ እዛ ቦታ ሲሄድ ኑ በቃ ፍቃደኛ ከሌለ እንችለውን ያህል ድረስ በሸክም ቢሆን ውሰዱ አልኳቸው። እዛ የተወሰነ እንደሄድን አንድ ቪት ይዞ የመጣለች ፍቃደኛውን ይዘን ሄድ። እዛ እንደሄድን አንድ ነርስና አንድ ዶክተር ወጥተው አዩት። ካዩት በኋላ ይህንን እኛ አናስተናግድም፣ ስለዚህ ጤና ጣቢያ ውሰደው ሉኝ። ምክንያቱም ምናምን አልጠየኳቸውም፣ ግን ቢከፈል ምንም ነገር ካለ እንትን ማለት ስለምንችል እባካችሁ የሚደረገውን ነገር አድርጉለት ሲል እኛ ምንም ማድረግ አንችልም፣ ጤና ጣቢያ ብትወስድ የተሻለ ነው አሉ። በዛች ቪት ጤና ጣቢያ ወሰድ ነው። እዛ ኦክሲጅን ሰጡት፣ ልቡን ምናምን አዳመጡት ምናምን። ትንሽ ቆይቶ ያው ነው ህይወቱን እንዳለፈች ነገሩ። አዎ እኛ አሁን ውስጥ ስለነበርኩ እሱ ስልክ ሊያወራ ነው የመጣው። ስለዚህ ያው በጸብ እንጂ በሌላም በምንም እንደዚህ አይነት ነገር አይከሰት። ትልቁ ነገር ያለ ቤተሰቦቹ መጽናናት ነው። ሁለተኛ እዚህ ሌላም ሰው ላይ እንደዚህ አይነት ጉዳት እንዳይሆን የሚመለከተው አካል የሆነ እነሱን የሚያስተምር በእርምጃ ቢወስድልን መልካም ነው። ላለ ዘካርያስ ጽጋብ የእኔ ተስፋለም ጽጋብ ታላቁ ነኝ ነ እሱ የሶስተኛ ታናሽ ነው። ጥሩ ባህሪ የነበረው ከሰዎች ጋር የሚግባባ የነበረ እንግዲህ ያው እግዚአብሔር አልፈቀደውም ይሄ ድርጊት ተፈጽሞበታል። እሱ ላይ እኔ ነበርኩት ቤቴ ነው፣ መኖሪያ ቤት የተለያየ ቦታ ነው የምንኖረው። የትዳራለን እሱ ደግሞ ከእናታችን ጋር ነው የሚኖረው ነው ያለው ጉዳይ። ያው ስልክ ደወሉልኝ ስደርስ በሰዎች እጅ እንደዚህ መሆኑን ነገር ምንም ያወቅነው ነገር የለም። እንግዲህ እስካሁን ያው ፖሊስ ይዞታል። ከዚህ በኋላ ያለውን ነገር እንግዲህ ተከታተልን። ወንድማችን የኢትዮጵያ ቡና የረጅም ጊዜ ደጋፊ ነው። ኢትዮጵያ ቡና መደገፍ የሚጀምረው እኔ በልጅነት ይዤው ገብቼ ስለነበረ ነው እና ለኢትዮጵያ ቡና ደጋፊዎችም የመጽናናት እንግዲህ ወንድሜ ቢሆንም ራሴ ልበል። እሺ ስሜ ታገሱ ብርሃን ይባላል።
የዘካርያስ የቅርብ ጓደኛው ነኝ። በጣም ጥሩ ስነ ምግባር ያለው ሰፈር ውስጥ ብዙ ነገሮችን እናቶችን የሚያግዝ ነው። ቃመን ብዬ ማለት ደህና ነው። ባህሩ በቃ ቆንጆ ነው። ከሰው ጋር ይግባባል፣ ከሰው ጋር ይጫወታል። እዚሁ አንድ ሰፈር ነው ያደግ ነው። በሜክሲኮ ጠማማን ፎቅ የሚባል አካባቢ ነው ልዩ ሰፈሩ። እዛ ነው ያደገው። ያው ከልጅነቱም ጀምሮ ማንም ልጅ እንደሚያደርገው ነው አስተዳደጉ። ትምህርትም መሰረቱ ቆንጆ እንትን ተምሯል። ቆንጆ ነው ያለው። እና ይሄ ነው የምትለው አይደለም፣ ብዙ የሙያ ዘርፍ አሉ። የተለያዩ ነገሮችን መስራት ይችላል። ነርሲንግም የተማረ ልጅ ነው። ሌላ ጭማሪ ብዙ ሙያዎች አሉት። እነሱን በማድረግ ትልቅም ድርጅት ይሰራል። እዛ ውስጥ የሚያገለግል ነበር። በግሉም ደግሞ ብዙ ስራዎችን ይሰራ ነበረ። አዎ፣ ይሄ በቃ ችላ ተብሎ የሚታለፍ ነገር አይደለም። በቃ የሚመለከተው አካል በደንብ ሊሰራበት ይገባል። እያዩ ከማለፍ ብዙ ነገር ማድረግ የሚቻልበት ነበረ። ይሄ ቦታ ላይ በቃ ብዙ ነገር ማስተካከል ይቻላል። በችለኝነት ነው ይሄ ነገር የመጣው እና የሚመለከተው አካል በደንብ ሊሰራበት የሚችል ስራ ነው። አዎ፣ በተለይ ለእህቱ እግዚአብሔር ያጽናት ለዘላለም። በቃ ምንም የምለው ነገር የለም። ሌላ ቤተሰቦቹንም እግዚአብሔር ያጽናቸው። እናቱንም በደንብ የሚያስታምል ልጅ ነበረ። እናትየውም በደንብ ትሪት የሚያደርጋቸው እሱ ነበር በተለያየ መንገድ። እግዚአብሔር እንግዲህ አሁን ከሳቸው ጋር ይሁን። መሲ፣ ጠማማ ፎቅ አካባቢ እንግዲህ የነበረው የዘካርያስ ጓደኞችና ወንድሙ አጠቃላይ ስለሱ የሰጡት ምስክርነት ይህንን ይመስላል። ወቅቱ እንደዚህ አይነት ነገሮችን የምናስብበት ወቅት አልነበረም። በእርግጥም አንዳችን ከሌላችን ጋር የምንረዳዳበት ወቅት ነበረም። ይህ አጋጣሚ ግን ተፈጥሯል። ይህ መማሪያ ሆኖ ነገም ሌላ ነፍስ እንዳይጠፋ፣ ነገም የሌላ ሰው ህይወት እንዳያልፍ ከዚህ ብንማር ማለት እንወዳለን። አጠቃላይ ግን ጠማማ ፎቅ አካባቢ የነበረው ሀዘን ድባብ በጣም ከባድ ነው እና ለቤተሰቡ እንደዚሁም ለጓደኞቹና የቅርብ ሰዎች በሙሉ መሴ ሪዞርት መጽናናትን ይመኛል። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ይህንን ተንተርሰን ታዲያ ዘካርያስ ጽጋበ፣ ታላቅ ወንድሙ ተስፋለምም፣ እንደዚሁ ደግሞ አስተያየት የሰጡንን ጓደኞቹን፣ መላው ቤተሰቡ በተለይ እናቱ በሱ እጅ የሚደገፉ ነበሩ። አሁን በአሁኑ ሰዓት እንግዲህ ካጠገባቸው የለም። እንደዚህ በግሩፕ ጸብ በዚህ ሰዓት ላይ አንደኛው ክፍለ ዘመን ትንሽ ጥንቃቄን የሚጠይቅ በተለይ ደግሞ በዓል ላይ ከመጠጥም አብዝቶ መውሰድ መጫወቱ ያይልና በግሩፕ በድንጋይ ናዳ መቆራቆሱ ይሄ ቀን ማለፍ አለበት። አሁን በፖሊስ ቁጥጥር ስር ያለና በህግ ከለላ ስር ስላሉ ፍርድ እስኪያገኝ ድረስ ጥፋተኛው እስኪለይ ድረስ በዚህ ዙሪያ ላይ አስተያየት መስጠት አይቻልም። ግን ለሞቱት ነፍሳቸውን ይማር። ይህን ካነሳን ዘንዳ አንድ መዝለል የሌለብን ነገር አለ። የኮማንደር ስዩም ደገፉን ጉዳይ ማንሳት ይጠበቅብናል። በምስራቅ ሐረርጌ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ የነበሩት ኮማንደር ስዩም ደገፉ ከብስራት ኤፍኤም 101.1 እና ከመሴ ሪዞርት ጋር ያላቸው ቁርኝት በርካታ ትምህርታዊ የሆኑ የወንጀል ድርጊቶችን የፕሮግራሙ ታዳሚዎች ቀድመው እንዲሰሙ፣ እንዲያውቁ፣ እንዲጠነቀቁ እያሉ ሲያግዙንና እኛም ደግሞ ለፕሮግራማችን ታዳሚዎች ይህ ቀን በዚህ አይነት ሁኔታ ቢያልፍላችሁ፣ እንዲህ አይነት የወንጀል ድርጊት መጥቷል፣ ምን ትላላችሁ? እንዴትስ ወደፊት ትጠነቀቃላችሁ? እያልን ስናቀርብ ነበር። ታዲያ እኚህ ታላቅ ኮማንደር ስዩም ደገፉ ባደረባቸው ህመም በሕክምና ሲረዱ በሆስፒታል ቆይቶ ህይወታቸው ከዚህ ዓለም በሞት ትላንትና ማለፉንና በዛሬው ዕለት ስርዓተ ቀብራቸው መፈጸሙን በዚህ አጋጣሚ ልንገልጽ ግድ ይለናል። ኮማንደር ስዩም በእውነት በእውነት ከጥፋት ሰዎች እንዲማሩ። በነገራችን ላይ ሕክምናም እኮ ከበሽታው ላይ ተወስዶ ነው። ፖሊዮም ቢባል ምንም ቢባል በሽታውን ነው የምንወጋው፣ ቫክሲኑ የሚመጣው እና ከወንጀሉም ደግሞ እንማራለን ብለን ወንጀሉን እየነገሩን እኛ ደግሞ ለህብረተሰቡ፣ ለመሴ ሪዞርት ቤተሰብ፣ ለተወዳጁ ጣቢያ ባለሟሎች እያቀረብን ቆይተናል። ታዲያ እሳቸውም ሰው ናቸውና እሳቸውም ሁልጊዜ እንደ ማንኛችን ሰው ነንና እንዝላለን፣ በህክምና እንረዳለን፣ ሲያልፍ ደግሞ ከዚህ ዓለም በሞት መለየት ይመጣል። ስለዚህ ኮማንደር ስዩም ለቤተሰቦቻቸው፣ ለስራ ባልደረቦቻቸው፣ ለሰራዊቱ አባላት በእውነት ከልብ የመነጨ መጽናናትን መሴ ሪዞርት ይመኛል። ስርዓተ ቀብራቸው በዛሬው ዕለት ተፈጽሟል።
አው መስየ አመሰግናለሁ ኮማንደር ሲዩም ደገፉ የብስራት አንዱን ባልደረባ ናቸው ማለት ይቻላል በጣም አስተማሪ ሆኑ በመስየ ሪዞርት ላይ በርካታ መረጃዎችን ሲያቀርቡልን ነበር ኮማንደር ሲዩም ደገፉ በወጣትነታቸው የሩፋኤል አካባቢ ኗሪ በነበሩበት ጊዜ ነበር 1974 ላይ የፖሊስ ሰራዊትን የተቀላቀሉት ታዲያ በወቅቱ ወጣቱ ኮማንደር ሲዩም ያኔ ፍላጎታቸው የነበረው ይበልጥ እንግዲህ ወደ ኪነ ጥበብ ይሳቡ ነበር ስለዚህም የፖሊስ ሰራዊት ሙዚቃና ቲያትር ክፍል አባል በመሆን ከነ ሂሩት በቀለ ከነ ታደለ በቀለ ጋር አብረው ያቀነቀኑ ነበርም ከዚህ ባለፈ ግን ይበልጥ በተወዛዋዥነት ይሰሩ ነበር በፖሊስና በፖሊስ ሰራዊት ሙዚቃና ቲያትር ውስጥ ከዚህ ባለፈም ደግሞ በኮሜዲያንነትም በጣም ታዋቂ እንደነበሩ ከኦርሚያ ፖሊስ ኮሚሽን ኮማንደር ደረጀ ለመስየ ሪዞርት ተናግረዋል እንደ ኮማንደር ደረጀ መረጃ ከሆነ ምስራቅ አደርጌ ፖሊስ ተመድበው ስከዱበት እስከ 1987 ድረስም በዚሁ እንግዲህ የፖሊሳዊ ስራ ውስጥ ሙዚቃ እና ቲያትር ውስጥ በተወዛዋዥነትና ቀልድ በማቅረብ ነበር የሚታወቁት 1987 ላይ ግን በህዝብ ግንኙነት ሲቋቋም ለምስራቅ አደርጌ ተልከው በዛም መስራት ይጀምራሉ በምስራቅ አደርጌ ፖሊስ ኮሚሽን በገቡ በአመቱ የጋዜጠኝነት ሙያ ሲሰጥ 1988 ላይ ከኦሮሚያ ፖሊስ ኮሚሽን የወቅቱ ኮማንደር ደረጀ ጋር ትውውቅ የሚያደርግንበት ጊዜ ያኔ ነበር ይላሉና በጣም ተጫዋች ነበሩ ታመው ሆስፒታል በነበሩባቸው ባለፉት 3 አመታት ራሱ እንደዚሁ ተጫዋች ነበሩ ይላል መስይ ግን የሚገርም ከ3 አመት በፊት ራሱ በጣም አስተማሪ የሚባል የወንጀል ድርጊት የተፈጸመበትን አንድ ታሪክ ሰጥተውናልና በሽታም ያልበገራቸው በጣም ታላቅ ሰው ናቸው በተለይ የቁልቢ ገብርኤል ቤተ አመታዊ ንግስ በዓል ሲፈጸም ለወንጀል ተግባር የሚጓዙ ሰዎች እንዳሉ ብዙ ጊዜ ስናስጠነቅቅ መረጃ ስንሰጥም ነበር የዘንድሮም ታሳስ የተከበረውን እዛ ላይም ብዙ ስራ ይሰሩ ናቸው ከአንድ በጎ አድራጊ ጋር በመሆንም ደግሞ በወቅቱ እንግዲህ የፖሊስ ጽፈት ቤት አለመኖሩ ብዙ ወንጀል እንዲፈጸም እያደረገ ነው ቁልቢ ገብርኤል አካባቢና ለምን ጽፈት ቤት አይሰራም ብለው በራሳቸው ተነሳሽነት ከዚህ በጎ አድራጊ ጋር በመሆንም ሲሰሩ እንደነበረ አንስተዋል ከዚህ በተጨማሪም ደግሞ በ1992 ምስራቅ አደርጌ አካባቢ መስይ ምን ይነሳል ከባድ የሆነ የአንበሳና የጅብ ትግልና ግጥሚያ ይነሳልና ወቅቱ በጣም አስፈሪ ነበር ብዙ አንበሶች ይሞታሉ ጅብም ይሞታልና በጣም ከባድ ነበር ታዲያ ይሄንን ዓለም አቀፉ የዜና አውታር የሆነው BBC ሊዘግብ ሲመጣ ከኢትዮጵያ ስፍራው ድረስ በመሄድ እንግዲህ ጉዳዩን ሲያሳዩ ሲመሩ የነበሩት ኮማንደር ሲዩም ደገፉ ነበሩ በስራቸው በጣም ታታሪና ቀን ነበራቸው ኮማንደር ደረጀ እንደጨመሩት ከሆነ እንደ ህዝብ ግንኙነት ባለሙያ የመጡትን መረጃዎች አጠናክሮ መላክ ብቻም ሳይሆን ቦታው ላይ ምን ነበር የተፈጸመው የሚለውን ጉዳይ ሄዶ የማጣራትም ተጨማሪ ነገሮችን የመሰድም ልምድ እንደነበራቸው አንስተዋል እንግዲህ ባለፉት 3 አመታት በተለያየ እንግዲህ የጤና እክል ምክንያት ሲታከሙ ነበር በፖሊስ ሆስፒታል በዛው ውስጥም ሆኖ ግን ልንጠይቃቸው ስንሄድ እንዲያውም ቀልድ አዋቂ ስለነበሩ ቀልድ ይጫወቱ ነበርም ሲሉን ነበርም የሶስት ልጆች አባት ሲሆኑ ባለቤታቸው በተመሳሳይ እንግዲህ በኦሮሚያ ፖሊስ ውስጥ የሚሰሩ ናቸው የመጀመሪያ ልጃቸው በአዳማ ዩኒቨርሲቲ የ4ኛ አመት የኢንጂነሪንግ ተማሪ መሆኗንም በዚህ አጋጣሚ ተገልጿል ኮማንደር ሲዩም ደገፉ በጣም ስራቸውን ወዳድና ሁሌም ለመረጃ ሰረልቸኝ የማይሉ ጉዳዩ ሲፈጸም እኛ እስክንደውል የማይጠብቁን የቁልቢ ገብርኤል ንግስ አለ ባሁኑ እንዲያይ ነገሮች ይኖራሉ ይሄን አስተላልፉ ብለው ቀድሞ ራሱ የሚደውሉልን ባለሙያ መሆናቸው ግን በዚህ አጋጣሚ መስየ ሪዞርት ቀና ይሰጣል ለኦሮሚያ ፖሊስ ኮሚሽን እንደዚሁም በመስራቅ አደርጌ ለሚገኙ ባልደረቦቻቸው በሙሉ ደግሞ በዚህ አጋጣሚ መጽናናትን እንመኛለን ዛሬ ስራ ተቀብራቸው በሐረር ከተማ ቅዱስ ጊዮርጊስ ቤተክርስቲያን ተፈጽሟል ታላቅ ኢትዮጵያዊ አልፏል ለሁሉም ለሰራዊቱም ለሁሉም ለቤተሰቦቻቸው መጽናናትን እንመኛለን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር